ሰላም የሪታ ኢንቲዩብ ቤተሰቦች እንደምን ከረማችሁ እንደምን ሰነበታችሁ ዛሬ ማቀርብላችሁ በቤት ውስጥ የሚዘጋጅ የፒዛ ሶስ ነው የፒዛ ሶስ በቀላሉ ከመሰረዛበት እንዴት ማዘጋጀት እንችላለን ቀመም ለጫጓራችን የሚረብሽን ሰዎች ካለ እንዴት እናዘጋጀው አብራችሁን ቆዩ መልካም ቆይታ ቲማቲም ቀቅ ያለው ጥጃለው ነጭ ሽንኩርት አለኝ ነጭ ሽንኩርቴን በመፍጨት ወይ ደግሞ አድቅቄ በመክተት ትንሽ የወይራ ዘይት በመጠቀም መጥበሻ ላይ ጠብሰዋለሁ ከዛ ነጭ ሽንኩርቴን ከጠበስኩኝ በኋላ ትንሽ ቲማቲም ያልተቀቀለ ሶሳችን አይን እንዲኖረው ያደርጋዋል ድቅቅ አድርጌ በመክተፍ ከነጭ ሽንኩርቱ ጋር አብሬ ጠብሳለሁ ማለት ነው ቀጥሎ ደግሞ ፔስቶ አለኝ ፔስቶ ቲማቲም ድል እሱን አንድ ማንኪያ ጨምራለሁ እነዚህን አንድ ላይ ከጠበስኩኝ በኋላ ቀደም የቀቀልኩትን ቲማቲም በመላጥ እፈጨዋለሁ በጣም ጤናማ ነው የሚያረጋን ቅመም የበዛበት ብዙ ነገር የተቀላቀለበትን ፒዛ ሶስ ከውጭ ከምንጠቀም ይሄ በጣም ለጤናችን በጣም ጥሩ ነው የምጠቀመው ቅመም ብላክ ፔፐር ነው እና ጨው ናቸው መጀመሪያ ነጭ ሽንኩርት የጠበሰው ስላለኝ በጣም ቆንጆ ቃና ነው የሚሰጠው ብላክ ፔፐር ቁንዳ በርበሬ እሱን ጨውትንሽ በቃ እነዚህን ሶስቱን ነገሮች ብቻ ነው የተጠቀምኩት በጣም ጤነኛ የሆነ ሰው እና ጤናውን የፈለገ ሰው ሊጠቀመው የሚገባ ፒዛ ሶስ ነው ብዬ ነው የማስበው በጣም ብዙ ጊዜ ሞክሬዋለሁ የውጭውንም ሞክሬዋለሁ ይሄ ግን በጣም ተስማሚ ነው ምንም አይረብሽም እንደዚህ ትንሽ ከተንተከተከ በኋላ ከአምስት ደቂቃ ሶስት አራት ደቂቃ ያክል ከሶስት እስከ አምስት ደቂቃ ተክትከን እናወጣዋለን ማለት ነው ለቻናሌ እንግዳ የሆናችሁ ሰብስክራይብ በማድረግ ሼር በማድረግ የደውሏን ምልክት በመጫን ለቀጣይ ቤተሰብ ሆኑ እስከነበረን ቆይታ በጣም ማመሰግነው እስከ ቀጣይ ባባይ